ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት ቆንጆ የሆነ የሚጣፍጥ ለመስራትም ቀላል የሆነ የዶናት አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኳቸው 4 ኩባያ የፍርኖ ዱቄት፣ 2 እንቁላል፣ 1 ኩባያ ከሩብ ሞቅ ያለ ወተት፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ጨው፣ 6 የሾርባ ማንኪያ ስኳር እና 2 የሾርባ ማንኪያ ዘይት ናቸው። ተለቅ ባለ ጎድጓዳ ሳህን ውስጥ ወተቱን፣ እርሾን እና ስኳሩን በደንብ አድርገን እናዋህደዋለን። ደም ካዋሃድነው በኋላ ጨውን፣ ዘይቱንና እንቁላሉን ጨምረን አሁንም በደንብ አድርገን አብረን እንመተዋለን። ከዛም የፍርኖ ዱቄቱን እንጨምርና በእጃችን በደንብ አድርገን እናሸዋለን። እንዲህ በደንብ ካሸነው በኋላ ልስልስ ያለ ሊጥ ነው የሚሆነው። ከዛም ትንሽ ዘይት ከላይ አድርገን እንሸፍነዋለን። በደንብ ሸፍነን ሞቅ ያለ ቦታ ደብል እስኪሆን ድረስ ሊጡ ኩፍ እንዲልልን እናስቀምጠዋለን። ከአንድ ሰዓት በኋላ ይሄው እንደዚህ ኩፍ ብሎልኛል። አሁን ወደ ታች መልሰዋለሁ። ከዛም ትንሽ ዱቄት ወይም ደግሞ ዘይትን ማድረግ ትችላላችሁ። እንዲህ ከስር አድርጌ ሊጡን እዳምጠዋለሁ ማለት ነው። ከዛም በብርጭቆ በኩባያ ወይም ደግሞ በቅርጽ ማውጫ ክብ ክብ እያደረግን ቅርጽ እናወጣበታለን። እንዲህ ሁሉንም ካወጣን በኋላ መሃሉን ደግሞ በትንሹ ትንሽ ክብ በሆነ እንደዚህ መሃሉን እናወጣዋለን። በውሃ ክዳን ወይም ደግሞ በቅርጽ ማውጫ ማድረግ እንችላለን እና ሁሉንም እንደዚህ አድርገን አስተካክለን እንጨርሳለን። እሺ ተመልካቾቼ ሁሉንም እንዲያውጥቼ ጨርሻለሁ። አሁን የምጠብስበትን ዘይት እስካሞቅ ድረስ ለ15 ወይም 20 ደቂቃ የሚሆን ሸፍኜ ቁጭ አድርገዋለሁ። የምጠብስበትን ዘይት እንዲያሞቅ ያለው ከዛም ሊጦቹን እንደዚህ እያደረግን እንከታቸዋለን ማለት ነው እና እያገላበጥን ከላይም ከታችም በደንብ አድርገን እንጠብሰዋለን። ቆንጆ የሆነ ወርቃማ የሆነ ከለር እስኪይዝልን ድረስ እንጠብሰዋለን። እንዲህ እንደምታዩት ቆንጆ ከለር ይዞልኛል እና አወጣዋለሁ። አብሮት የሚወጣውን ዘይት እንዲመጣው ፔፐር ታወል ላይ ነው የማወጣው። ወይም ደግሞ ማጥለያ ነገር አድርገን እዛ ላይ ማውጣት እንችላለን። እና ሁሉንም እንደዚህ እያደረኩኝ ጠብሼ
ጨርሳለሁ ማለት ነው። እና ተመልካቾቼ ይሄው ሁሉንም ጠብሼ ጨርሻለሁ። በጣም ቆንጆ የሚያምር ከለር ነው የሆነው። እዚህ ጋር በጎድጓዳ ሳህን ውስጥ የስኳር ዱቄት አለኝ እና ትንሽ ቫኒላ፣ ግማሽ የሻይ ማንኪያ የሚሆን ቫኒላ እና በጣም ትንሽ ወተት አድርጌ በደንብ አድርጌ በጠብጠዋለሁ። ወፈር ያለ ክሬም አይነት እስኪሆን ድረስ ማለት ነው። እና እንዲህ እንደምታዩት እንዲህ ወፈር ያለ ነው የሚሆነው። ብዙ ወተት አናደርግበትም እንዳይቀጥንብን። ትንሽ ትንሽ ጠብ እያደረግን እንዲህ ወፈር ያለ እንዲሆን ነው የምናደርገውና በአንድ በኩል እንዲህ እየነከርን ማስቀመጥ ነው ማለት ነው። ሌላው ደግሞ ኖርማል ስኳር ላይ እንደዚህ ከላይ ከታች ከጎን በደንብ እንዲህ አንከባለን መጠቀም እንችላለን ማለት ነው። እንዲህም በጣም ነው የሚጣፍጠው፣ ቀላልም ነው ደግሞ እና እንዲህ ማድረግ እንችላለን ማለት ነው። እና ተመልካቾቼ ይኸው እኔ እንደዚህ አድርጌ ሰርቸዋለሁ ማለት ነው። እናንተም እንደፈለጋችሁ ከፈለጋችሁ በቸኮሌት ስፕሪንክል አድርጋችሁ እንደምትወዱት አሳምራችሁ መስራት ትችላላችሁ ማለት ነው። በጣም ቀላል ነው። በጣም ነው የሚጣፍጠው። ለልጅ ላዋቂ ቆንጆ ዶናት ነው ማለት ነው። እናንተም ሞክሩት። አስተያየትም ካላችሁ ጻፉልኝ። ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ ድጋፍ አስተያየት እጅግ አድርጌ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።